ጤና ይስጥልኝ። እንደምን ዋላችሁ? እንደምን አደራችሁ? ሰላም ሰላም በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ። ለዚህ ለቻናላችን ማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እንጋብዛችኋለን። ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እያልን እናስታውሳችኋለን። አድማጮቻችን ዛሬ ኢትዮጵያ የት እንዳለች ሁላችሁም ታውቁታላችሁ፣ ግን የምታውቁት ሁሉ እውነት ነው ወይ ነው? ውሸት እየተነዛ ነው። የሌለ በሬ ወለደ እየተባለ እየተነገረን ያለ ላለፉ 3-4 ዓመታት ይህንን የብልጽግና ፓርቲ ወይ ደግሞ የመንግስት ለውጥ ወይም ነውጥ በሉት ከመጣ ጀምሮ አንዲት ቀንም ብትሆን እውነት ሰምተን አናቅ፣ ሁልጊዜ ውሸት ነው። ስለዚህ የዛሬ አርዕስቴ ለእናንተ ሰይሜው ያለሁት የኢትዮጵያ ሕዝብ በቃ ሊለው የሚገባው ቀን ዛሬ ነው። ቀን ተፋርጌ የምተነትናቸው ዛሬ ነው ቀኑ በቃ ለማለት ለውሸት፣ በቃ የሕዝብ እልቂት፣ በቃ የእርስ በእርሳችን ማጣላት፣ በቃ እኛ የተራብን ጦር መሳሪያ በቢሊዮኖች ዶላር የሚቆጠር እያወጣ መግዛት፣ በቃ ንጹሐን መግደል፣ በቃ ንጹሐንና የፖለቲካ እስረኞችን ማሰቃየት። እነዚህ በተቻለ መጠን አጠር አድርጌ ለእናንተ ላበራላችሁ እሞክራለሁኝ። እስከ መጨረሻ ድረስ ከኛ ጋር ቆይታችሁ እውነቱንም ባጭሩ እንድትሰሙ ጋብዛችኋለሁ። በቃ ለውሸት የመጀመሪያው አርዕስቴ ነው። አብይ አህመድ አንድ ብሎ ከመጣ ጀምሮ አንዲት ቀንም እውነት ተናግሮ አያውቅም። ሲናገረው ጣፋጭ አስመስሎ፣ ሰውን ወዳድ መስሎ፣ ህዝብን አክባሪ መስሎ ሁሉ ነገር የሚያደርገው ግን ውሸትና ተንኮል ብቻ ነው። ይሄ ሁሉ ተንኮል ደግሞ እናቴ ንጉሥ ትሆናለህ ብላኛለች ብሎ ስለሚያምን ብላውም ሊሆን ይችላል። ማንኛውም ወላጅ ለልጁ እንደሚለው ማለት ስታድግ ዶክተር ነው የምትሆነው፣ ስታድግ ኢንጂነር ነው የምትሆነው፣ ስታድግ ፖሊስ ነው የምትሆነው፣ ስታድግ እንዲህ ነው የምትሆነው እያለ የሚመኘውን ለልጁ ይነግራል። ይሄ ሰውዬ ግን በቀጥታ ተቀብሎት ያለው ንጉሥ እሆናለሁ ብዬ አምኜ፣ ይሄ በድብቅ አይደለም፣ እኔ አይደለም የምናገረው ያለሁት ራሱ የተናገረው ነው የምነግራቸው ያለሁት። ከህፃንነቴ ጀምሮ ለጓደኞቼም፣ ለስራ ባለደረቦችን፣ ለሁሉ ሰው የምነግረው ንጉሥ እሆናለሁ እኔ እያልኩ ነው ብሎ ህይወቱን በሙሉ ያንን ለማሳካት የውሸት ኑሮ ነው የኖረው። ያልሰራውን ሰራሁት ነው የሚለው። አብይ አህመድ በትክክለኛ ታሪኩ የሚታወቀው ሻሻ መወለዱና እስከ 7ኛ ክፍል መማሩ ብቻ ነው። ከዛ ውጭ ያለው በሙሉ ውሸት ነው። ወረቀት ነው የሰበሰበው እንጂ ጭንቅላቱ ላይ ትምህርት አልሰበሰበ፣ አልተማረም። ማረጋገጫ ስላላየን ነው። ሁሉም ነገር ለሁሉም ሰው አግኝቶ እየሳመ እየላሰ ሊጠጋ ሲፈልግ እንደሱ አይነት ተለማማጭ ሰው የለም ነው። ሁሉም ከሱ ጋር የሰሩ ዘሎ መሳም ነው። አይታችኋል፣ ኢሳያስ አፈወርቂን ሲያገኘው እየዘለለ እየሳመ በጣም ይሳቀቅ ነበር። ኢሳያስ አፈወርቂ እንደዛ አይነት ነገር ልምድ የለውማ። ኢሳያስ ጥጉን ይዞ መሳደብ ወይ አንድ ነገር ሰይጣናዊ ስራ መስራት ነው እንጂ ተጠግቶ ሰውን ተለማምጦ እጁን እየሳመ ጉንጩን እየላሰ የሚያደርገው ነገር አይደለም። አብይ አህመድ ግን ይህንን ያደርግ ነበረ። ስለዚህ ይህንን ምንጩ ምንድን ነው? ውሸት ነው። ውሸቱ መቆም አለም። ያልተነገረ ነገር የለም። አሁን ወዳለው እንውረድ። መጀመሪያ ምን አላቸው? በሰሜን እዝ ጦርነት ተከፍተዋል፣ ገድለዋል፣ በጀርባቸው ወግተዋል፣ የናጡት ነካሾች ያላለው ነገር አልነበረም። እውነታው ግን ምንድን ነው? ስልጣን ከመጣ በኋላ ሳይሆን ከመምጣቱ በፊት ኢሳ እያለ ከኢሳያስ አፈወርቂ ከግንቦት ሰባት ከኢሳት ከግብጾች ጋር እየሰራ እነ ኃይለማርያም ደሳለኝ የተሰብስበው ካቢኔ ሲያወሩ አዳምጦ ሪከርድ አድርጎ አንድ ኮፒ ወደ ኤርትራ፣ አንድ ኮፒ ወደ ኢሳት ዋሽንግተን ዲሲ፣ አንድ ኮፒ ደግሞ ወደ ግንቦት ሰባት፣ ከዛ ደግሞ ወደ ግብጾች እየላከ ነበር የሚኖሩ። ወደ ውጊያው በአጭሩ ልምጣና ከኤርትራ ጋር፣ ከሶማሌ ጋር፣ ከዩናይትድ አረብ ኤምሬት ጋር ሆኖ የትግራይን ህዝብ ደመሰሰ፣ አጠፋ፣ ጨፈጨፈ፣ ደፈር፣ ታይቶ ተሰምቶ የማይታወቅ በደል በትግራይ ህዝብ ላይ አደረሰ። መቶስ ምን አለ? ድል አድርጌያለሁኝ፣ ደምስሻቸዋለሁኝ። ሰላማዊ እነዚህ አዛውንቶቹን እነ አቦይ ስብሐት እነ ስዩም መስፍን ሌሎችንም አንድ አይነ ስውር የሆነና አንድ እጅ ያለው ሳይቀር ገድያለሁ፣ ማርኬያለሁ እያለ ሌሎች የተቀሩትንም አንድ አምስት ናቸው፣ እነሱንም አሁን አምጥተን እንይዛቸዋለን፣ እየተከተልናቸው ነው፣ እያየናቸው ነው ከቢሮችን ላይ ሆነን እያለ ሲያስጨፍና ሲያስደንስ አዲስ አበባ ውስጥ ነበር። አዲስ አበባ ላሉት ነው ይህንን እንጂ በየክልሉ ውስጥ ያለህ ተርበህ ተሰቃይተህ የምትኖር ኢትዮጵያን አይመለከትም። ግን እንደዚህ እያለ ይናገር ነበር። ከዛ በኋላ ተደራጅቶ የትግራይ ህዝብ ተናዶ ያ ሁሉ በደል የደረሰበትን የትግራይ ወጣት ሁሉንም ነገር ይቅርብኝ ብሎ ከእረኛ እስከ ፕሮፌሰር ከተማሪ እስከ ነጋዴ ድረስ ያለውን በሙሉ ተሰብስቦ ወጥቶ ራሱ በፍላጎት ከዚህ የባሰ ነገር የለም ሄጄ መሞት አለብኝ መዋጋት አለብኝ ብሎ ተነስቶ ሂዶ ምን አደረገ? ኧረ ደምስሶ ያ ሁሉ ከ10 ሺህ ወታደር በላይ ምሩክ ብቻ 30 ምናምን ሺህ ወታደር ገድሎ ሌላው ያልተቆጠረው ደግሞ
ሸሽቶ ተበታትኖ ሄደ። አይኛ የለቀቅነው ገበሬው እንዲያርስ ብለን ነው አለ። ከዛ ያለው ደግሞ አጠር አድርጌ ብነግራችሁ ምንድን ነው ሲያደርግ የነበረው? በቃ እየያዝነው ነው፣ እየደመሰስናቸው ነው፣ አሁን በአስር ቀን በምናምን ልናደርግ ነው። ደሴ እኛ ጋ ነች፣ ወልዲያ እኛ ጋ ነች። አሁን ከምሴ አልፎ ኮምቦልቻ ድረስ የትግራይ መከላከያ ኃይል ደርሰዋል። ከምሴና ሰንበቴ ደግሞ በኦሮሞ ነጻነት አርሚ ተይዘዋል። ያለው ሙሉ የአማራ ክልል የነበረውን ሰራዊት ህዝቡ በሙሉ ተደምስሰዋል። ይህንን ግን አይነግራችሁም። ምንድን ነው የሚያደርገው? እውነት እንዳይታወቅ ስለሚፈራ ቀጥታ ይሄድና መብራት ያጠፋል፣ ስልክ ይቆርጣል። ስለዚህ ውሸት ይበቃኝ የሚባልበት አሁን ነው። የህዝብ እልቂት፣ የህዝብ እልቂት ያልኩ ደግሞ አጠራ አድርጌ ነግራችሁ ገበሬውን ከአስራ አራት ዓመት ጀምሮ እስከ በቃ የሚችል እስከ 65 70 ዓመትም ቢሆን ያሉት ገበሬዎች ምንም ነገር የማያውቅ ጠመንጃ ያለው ጠመንጃውን ይዞ መጣ እንጂ ዱላ፣ ገጀራ፣ ቢላዋ ይዘህ ሂደህ ዝመት ይልና ከዛ በኋላ እዛ እርግፍ ብሎ ነው የቀሩት። ብልጦቹ ጎበዞቹ እጃቸውን ይሰጣሉ ወደ ትግራይ መከላከያ ኃይል፣ ሌላው ግን እዛ ረግፎ ነው የሚቀሩ። ከዛ ከሞቱ በኋላስ ምን ይላል? ይኸው ሰላማዊ ህዝብ ምንም ትጥቅ የሌለው ሰላማዊ ህዝብ ገደለ የትግራይ መከላከያ ኃይል ይላል። ግን ሊገለው የመጣ ሰራዊት ነው። ያ ሰራዊት የህዝብ ሰራዊት ነው ተብሎ ተሰልፎ የመጣ ነው። ጦር ግንባር መሆኑ አውቆ የመጣ ነው። እንዳውም እጃችሁ ስጡ እያለ ቅድሚያ በሁሉም በተቻለ አጋጣሚ እጃችሁ ስጡ እያለ የትግራይ መከላከያ ኃይል እጃቸው ሲሰጡ ደግሞ ተቀብሎ ተንከባክቦ ስለሚይዛቸው ነው። እነሱ ትግራይ ሂደው ያደረጉትን ያ ሁሉ ወንጀል፣ ያ ሁሉ ጥፋት መጥተው በአንተ ጋር ያደርሳሉ፣ ልጆች ይደፍራሉ፣ ንብረትህን ይዘርፋሉ ሲል የነበር መጥቶ ትግራይ መከላከያ ኃይል ከወሎ ህዝብ ጋር እንዴት አይነት ፍቅርና እንዴት አይነት አቀባበል እንዳለው ህዝቡ እዛ ያለውን ሂዶ ማነጋገር ይቻላል፣ እውነት ለማወቅ የሚፈልግ። ስለዚህ ለእልቂት የምታመጣቸው ያለው አንተ ነህና ከእንግዲህ ወዲህ ገበሬውን አርሶ የብላ ተማሪውን ይማርበት በቃ መባላል። ሌላውስ እርስ በርስ ማጣላት ከየመጀመሪያዋ ቀን ጀምሮ ከመጣ በኋላ ምንድን ነው ያለው? የትግራይ ህዝብ ጠላት ነው ሲል ነው። የትግራይ ህዝብ እንዳለ ጠላት ነው። የኢትዮጵያ ህዝብ ጠላት ነው። የትግራይ ህዝብ ነው ሲል የነበረው እያለም ያለ ይህ ሁሉ ደግሞ በየቦታው ሰርቶ ጥሮ ግሮ የሚኖረውን የትግራይ ህዝብ አስሮ ቤት ንብረቱን ዘርፎ እያሰቃየ ነው ያለው። ኮንቴነር ውስጥ ነው አስሯቸው ያለው። አፋር ቃጠሎ ቦታ ላይ ወስዱ። ብዙዎች ደግሞ እዛ ተሰቃይተው በህመም አልቀዋል፣ ንብረታቸው ተዘርፈዋል። ቢሆንለት ይሄ ሰውዬ የትግራይ ህዝብ ብሎ ጀምረዋል፣ ከዛ ወደ ኦሮሞ ይሄዳል፣ ከዛ ደግሞ እያለ የት እንደሚያቆም አይታወቅም ነበር። ግን ያንን እድል አያገኝም። ከሁሉ በላይ ደግሞ ትልቁ ስራ የሰራው ምን ላይ ነው? የአማራ ህዝብና የትግራይ ህዝብ እንዲጣላ ነው። የአማራ ህዝብና የትግራይ ህዝብ ተዋዶ ተፋቅሮ ተጋብቶ የኖረ የአማራ ገዢ መደቦች ከምኒልክ ጀምሮ ታች ድረስ እስከ መንግስቱ ኃይለማርያም አሁን ደግሞ እስከ አብይ ድረስ ያሉትን ነው ጥሉ ነው መጥተው የሚወሩትና የሚገድሉትን ነው የሚጣላው የትግራይ ህዝብ እንጂ ከአማራ ህዝብ ጋር ጥል የለውም። ተጋብቶ ተዋልዶ ቀብር ላይም ሰርግ ላይም ተጠራርቶ የሚኖር ህዝብ ነው። እሱ ግን ሊያጣላ ነው የሚሞክር። አሁን ደግሞ አልፎ የመላው ኢትዮጵያ ጠላት ነው ብሎ እዛ የነበረ አገኘሁ ተሻገር የተባለው የአማራ ክልል ፕሬዚደንት የነበረውና ራሱ አብይ አህመድም ጠላት ናቸው፣ ካንሰር ናቸው፣ አረም ናቸው፣ መነቀል አለባቸው፣ መጥፋት አለባቸው እያለ የሚናገረውን የትግራይ ህዝብን ሊያጠፋ የተነሳ ሰው ነው። ብቻው አይደለም፣ ብዙዎችን ጋብዞ ማለት ነው። ሌላው እኛ የተራብን የጦር መሳሪያ መገዛት የለበትም ነው። $2 ቢሊዮን ቢያንስ መላው የኢትዮጵያ ህዝብ አራት ወር ይቀልበዋል። እውነቴን ነው የምነግራቸው ያለ ለአራት ወር ያለምንም ችግር $2 ቢሊዮን የአሜሪካ ዶላር በአሁን ምንዛሬ ለአራት ወር ሁሉንም የኢትዮጵያ ህዝብ ሊቀልብ ይችላል። የጦር መሳሪያ አምጥቶ ግን የሚበዛው ወድሞ ነው ያለው። የተቀረው ደግሞ የትግራይ መከላከያ ኃይል ነው ማርከውት ያለው። በቃ በሉት፣ አሁንም ከቻለ እዛ ሂዶ በየቦታው ሊለቃቅም ነው የሚፈልገው። ታውቃላችሁ፣ ጦር መሳሪያ ደላሎች በቢሊየን የሚቆጠር ኮሚሽን እንደበሉ እሱም ተካፋይ ነው። ለእነሱ ኮሚሽን ይከፈል ይልና ከዛ በኋላ እሱ ደግሞ ተካፋይ ነው። በብዙ ቦታ ላይ ንብረት እየገዛ እየተዘጋጀ ነው ያለው። ልጆቹ፣ ቤተሰቦቹ፣ ባለቤቱ ኢትዮጵያ ውስጥ የለች፣ ስዊዘርላንድ ውስጥ ነው ተቀምጣ ያለችው። በማን ወጪ ነው እዛ ማሩ ቀመጡት ያሉት? ውድ ሀገር ነው ስዊዘርላንድ። ስለዚህ እኛ እየተራብን ገንዘቡ አታባክን ማለት አለብን። ምክንያቱም ገንዘቡ የእናንተ ነው፣ የአብይ አህመድ አይደለም። ግብር ተከፍሎ ወይ ደግሞ ተበድሮ በብድር የሚመጣው ከሌላ አገር ደግሞ የእናንተ ልጆች የሁላችንም ልጆች የሚከፍሉት ነው። ይሄ ዕዳ የሚገባው ያለው ከኢትዮጵያ የምትገባው ያለችው አብይ አህመድ አይደለም የሚከፍለው፣ የኢትዮጵያ ህዝብ ነው የሚከፍለው። ስለዚህ በቃ እኛ እየተራብን ጦር መሳሪያ መግዛት ይበቃሃል መባል መቻል አለበት አብይ አህመድ። ሌላውስ ንጹሐንን አትግደል በሉት። ከዘፋኝ ጀምሮ እስከ ኢንጂነር እስከ ጀነራሎች እኮ ነው ይሄ ሰውዬ አስገድሎ ያለው። እነ ጀነራል ሰዓረ፣ ሀጫሉ ሁንዴሳ፣ እነ ኢንጂነር ስመኘው የት ነው ያሉት? እነዚህ የኢትዮጵያ ምርጥ የሚባሉ ልጆች የነበሩ ናቸው። የት አለ አብይ አህመድ? ከፈራህ ወይ ከተቃወምከው በቃ የለህም። ውሸት እየተናገርክ ነው ካልከው የለህም። እንደዚህ አይነት ታይቶ አይታወቅም። ስለዚህ ንጹሐን ገድለህ ሌላ ነው የገደለው እያልክ አታውራ። በቃ ወይ አስገድለህ በቃ ማለት መቻል አለብን። ህዝብ በቃ ካለ ማንም ሊያሸንፍ አይችልም። ኃይሉ እናንተ ጋ ነው፣ ህዝብ ላይ ነው ያለው፣ እኛ ጋ ነው ያለው። እኛ ተነስተን በቃ አንገዛም፣ እንደዚህ አይነት ነገር አንቀበልም። ውሸትህ ሰለቸን፣ ረሃቡ ሰለቸን፣ ልጆቻችን ሂደው መሞት ላለ ምንም ጥቅም በሌለው ጦርነት እርስ በርስ አጣልተ የምታጫርሰን ያለውን በቃ ካለው የኢትዮጵያ ህዝብ
የት ሊሄድ አይችል? ከቤተ መንግስት እንኳን ነቅሎ ታስሮ ነው የሚወጣ። ከሊቢያው መሪ መሐመድ ጋዳፊ የበለጠ ኃይለኛ ሰው አልነበረም። ሁሉንም ነገር የተቆጣጠሩት እሱና ቤተሰቦቹ ነው የነበሩት። በኋላስ መንገድ ላይ ነው ገድለው የጎተቱት። ህዝብን ተነሳ። ህዝብ ከተቆጣ አታዩም እንዴ? የትግራይ ህዝብ ትንሽ ነች፣ ምናላት 6 ሚሊዮን ነች ምናምን እየተባለ ሲነገር አልነበረም? 6 ሚሊዮኑ እንግዲህ የሚባለው ለውጊያ የሚሄደው ከስድስቱ ሚሊዮን 1 ሚሊዮን ሊሆን ይችላል። ከዛም 100 ሺህ ሊሆን ይችላል አክቲቭ ሆኖ የሚዋጋ ያለው። ግን የት ደርሶ እንዳለ እዩት። ለዚች ላለፈው የዛሬ 15 ቀን እንኳን መቀሌ ደርሳለሁ ብሎ ሲናገር አዘጋጅቶት የነበረ 140 ሺህ ወታደር ብቻ፣ የኢትዮጵያ ሰራዊት ብቻ። የአማራ ክልል ያሁሉ ሺህ ፋኖ ተብዬው፣ ምልሻ ተብዬው፣ ልዩ ኃይል ተብዬው፣ ገበሬው በሙሉ ሳይቆጠር ማለት ነው የት አለው? በጣም በሚያሳዝን ሁኔታ ህዝቡ ረግፎ ነው ያለው። ቀባሪ አቶ በየመንገዱ በእውነት በጣም ነው የሚሰቅጠው። ገማ ወታደሮቹ የአማራ ጀነራሎች ወይ መሪዎች ኮሎኔሎች ምን እንደሚሉት ታውቃላችሁ? ከደቡብ መጥተው እዛ የሚመቱት ከኦሮሚያ መጥተው የሚመቱት 90% ያለቀው እዛ አብይ በጠራው ተጠርተው የመጡት የኦሮሞና የደቡብ ክልል ህዝቦች ናቸው። የደቡብ ክልሎች ፈርታችሁ፣ ኦሮሞዎች ፈርታችሁ ስትሸሹ ይኸው እየገደል ናችሁ። ራሳቸውን የሚጨፈጭፏቸው ፋኖ ተብዬዎች ራሳቸው ጨፍጭፈው እርግፍ ያደርጓቸዋል። ልትሮጥ ነው፣ ልትሸሽ ነው፣ እጅ ልትሰጥ ነው እያሉ። ስለዚህ በቃ በቃ ህዝብ መጫረስ መጋደል ይበቃናል ማለት መቻል አለብን። ሌላውስ ምንም ኃጢአት ያልሰራ እየሰራ እየለፋ ላይታች እያለ ህዝብ ልጆቹን የሚያስተምር ቤተሰቦቹን የሚመራ ህዝብ ወይ ዝም ብሎ ትምህርቱን የሚማር በብሔሩ ብቻ የትግራይ ተወላጅ ወይም የኦሮሞ ተወላጅ ወይም የሌላው ብሔረሰብ ይቃወሙኛል ወይም ያሰጉኛል እያለ እያፈሰ የሚያጎራቸው ያለውን ሰዎች ማሰር በቃ ማለት መቻል አለብን። ንጹሐን ጋዜጠኞች ማሰር በቃ ማለት አለብን። በፖለቲካ እምነታቸው ማሰር በቃ ማለት አለብን። ይሄ ደግሞ መቼ ነው? ዛሬ ነው። ትናንትና ነበር እንዳውም ማለት የነበረብን፣ የዛሬ ዓመት ነበር ማለት የነበረብን። በቃ አንፈልግም እንደዚህ። እኛ ልማት ላይ ነው ያለን፣ እየተማርን ነው ያለች ኢትዮጵያ እያደገች ነው ያለች። በጣም ፈጥነው በማደግ ላይ ካሉ አገሮች አንዱ አሁና ነው ያለችው። ተመልሰን ደግሞ በረሃብ እንደ ምሳሌ ሆነን መጠራት አንፈልግም። ውጊያ ከዚህ በፊት የ17 ዓመት ውጊያ የት አድርሶን እንደነበረ እናውቃለን፣ እናስታውሳለን ማለት ነበረበት። ባለፉት 30 ዓመት 35 ዓመት የተወለዱ ህፃናት አያውቁትም ችግሩ። ከዛ በፊት የተወለድን ግን በቃ አይሆንም፣ አንሄድም፣ ውጊያ የምትፈልግ ከሆነ ሂድና ራስህን ተዋጋ ማለት መቻል አለብን። አብይ አህመድ ተዋግቶ ያ የሬዲዮ ኦፕሬተር ነው የነበረው። አንድ ጥይት ሲተኮስ ሸሽቶ ነው የሚሄደው። እንደ አብይ አህመድ ፈሪ ወታደር የለም ብለው ነው የሚነግሩ ከእሱ ጋር የነበሩ። እሱ ሩቅ ሆኖ ከአለቆች ጋር ሬዲዮ ኦፕሬት ሲያደርግ እሱ እንግዲህ የሳሞራየኑስ የሬዲዮ ኦፕሬተር ነው። የትና የት ርቀው ነው እንግዲህ አዛዦች የሚያዙት። ግን እዛ ሆኖም ፈርቶ ጉድጓድ ውስጥ ሊገባ ትንሽ ነበር የሚቀረዋል። ለዚህም ነው ለመሸፋፈን ተነስቶ አሁን ዩኒፎርም ለብሶ ምን ብሎ ላይ ታች ጀግና ከሆን ሂደ ለምን አያዋጋም? ግንባር ለምን አይሄድም? ሂድስታ አንተ ተዋጋ በሉት። ስለዚህ በቃ የምንልበት ሳጠቃልለው፣ አድማጮቼ በቃን የምትሉትን ሁሉንም የዘረዘርኩላችሁን በአጭሩ ነው። ከዚህ በኋላም ዘርዘር ባለ ሁኔታ እንመጣበታለን። ከታትለን ብዙ ጥፋቱን በሙሉ ኢትዮጵያ የምትዘረፈው ያለችውን ይሄ በዶኩሜንት የተደገፈ ነው የምነግራችሁ። ኢትዮጵያ ወደ ገደል የምትገባበት ያለችውን ህዝቡ ከሁሉ በላይ የኢትዮጵያ ሀብት ህዝቧ ነው። ህዝብ ከሌለ ያው መሬትና ተራራ ነው። ኢትዮጵያ የምትባል ነገር ምንም ነገር አትኖርም። ህዝቡ ግን እያጣላው ነው ያለው። እርስ በርሱ እንዲባላ ነው የሚያደርገው ያለው። እንደዚህ የሚያጣላ መሪ ደግሞ መጨረሻው ገደል ነው የሚገባው። ህዝብ ግን አስጨርሶ ገደል ሊገባ ይችላል። እንዳንጣላ ተጋብተን በእድርም በሰርግም በሐዘንም በደስታም ተሰባስበን የምንኖርበትን የአንዱን ሃይማኖት አንዱን አክብሮ ሁላችንም ተባብረን የምንኖርበትን ሙስሊሙ ሲያከብር ክርስቲያኑም ሁሉ በዓል አድርጎ አክብሮ የሚኖርበት ክርስቲያኑ ሲያከብር ሙስሊሙ ሁሉ በዓሉ ሆኖ ተጠያይቆ እንኳን አደረሰህ የሚባባልበት ሁሉንም ብሔር ሳይጠይቅ ሁሉንም ዘርህ ሳይጠይቅ ቋንቋ ልዩነት ነው እንጂ የኢትዮጵያ ህዝብ ሌላ ልዩነት የለውም። ስለዚህ በቃ አንፈልግም፣ እንድንጣላ አንፈልግም በሉት። እልቂቱ ሳይበዛ ማለት እንጂ ይሄ ሰውዬ ገፋ ካለ አንድ ወር ካነሰ ደግሞ ሳምንት ላይ ነው ስልጣኑ ላይ የሚቆየው። ምክንያቱም የኦሮሞ ነጻነት ግንባር አሁን አዲስ አበባ በር እያንኳኳ ነው ያለው። የትግራይ ሰራዊት ደግሞ ደማቋ የኢንዱስትሪ መንደር ያላት ኮምቦልቻን ተቆጣጥሮ እያረጋጋ ነው ያለ። ስለዚህ የእኛ ኃላፊነት ልጆቻችን ወደ ጦርነት መላክ፣ እኛ ወደ ጦርነቱ ሂደን መማገድ ሳይሆን በቃ አንተ በቃ ውረድ፣ ከፈለግ አንተ ሂድና ተዋጋ ሞክረው ማለት ነው ያለብን እያልኩኝ እስከሚቀጥለው ጊዜ ድረስ ይበቃናል። ሰላም፣ ደህና ዋሉ፣ ደህና ደሩ፣ ቻው።